አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ሳራ ሚዲያ ዩቲዩብ ቻናል ተከታታዮች እንደት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት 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 ይበል። እኔ ሳራ ከመዳም ኩሽና ዛሬ ደግሞ ተከስቻለሁ ማለት ነው። የዛሬው ርዕሳችን የሚሆነው ለሁሉም ዩቲዩበሮች ማለት ነው፣ ሼር አድርጉልኝ እስኪ፣ ለሁሉም ዩቲዩበሮች ጠቃሚ ነው ብዬ ስላሰብኩ ነው። ምክንያቱም አንዳንድ ዩቱበሮች እንዳለን በጣም ብዙ ዩቱበሮች በውሸት የተመሰረተ ውሸት የሆነ ነገር ይዘው ዩቱብ ቻናላቸው ላይ ሲለቁ እናያለን ማለት ነው። የተለያዩ ነገሮችን ሸር ያደርጋሉ። አንደኛ ማህበረሰቡን የሚጎዳ ሰውን የሚጎዳ ድንገት ሰው ቢያየው በጣም የሚደነግጥበት ነገሮችን ይለቃሉ። ይሄንን ዩቱብ ቻናላቸው ላይ ሸር ሲያደርጉ አረጋግጠው አይደለም እኒህ ሰዎች ሸር የሚያደርጉት ማለት ነው። በተደጋጋሚ ያልተረጋገጠ ወሬ ሸር የሚያደርጉ ዩቱበሮች አሉ። ከስራቸው እንዲታቀቡ እና ይህ ነገር ውጤታማ እንደማያደርገን ከራሴ ጀምሮ እኔም የምሰራ ከሆነ ይህን ነገር ልናስብበት ይገባል ማለት ነው። ለምንድን ነው የብዙዎችን ህይወት ያበላሻል ብዬ ስለማስብ ነው። ብዙ ዩቱበሮች በተለይ እንደኔ ጀማሪ ዩቱበሮች የራሳችሁን አይዲያ ይዛችሁ ብትመጡና የራሳችሁን ነገር በራሳችሁ ዓለም ብትንቀሳቀሱ ቀስ እያላችሁ ተመልካች ታገኛላችሁ። ለምን 100 ሺህ ሰብስክራይብ ቢኖራችሁ በውሸት እንዲሁም ደግሞ በነገር ያመጣችሁት ነገር ቀጣይነት የለውም። የእውነት ነው የምላችሁ፣ በኋላ ላይ ወደ ታች ትዘቅጣላችሁ። ይሄ ምንም እንትን ሁላችሁም የምታውቁት ነው። ስለዚህ ማረጋገጫ ያለው ነገር አውሩ በብዛት። ትናንትና እንግዲህ የአስር ዓመት ታዳጊ ህፃን ልጅ ሰው ገደላት እያላችሁ በዩቱባችሁ በተለያየ ሸር ስታደርጉ ነበረ። የእውነት ለመናገር ውሸት ነው፣ እውነት አይደለም። እንግዲህ በጣም የሚያሳፍር ማለት ነው። ቢያንስ እንኳ ሄዳችሁ ለማጣራት መሞከር አለባችሁ። የምታወሩለትን ሰው እውነት ነው አይደለም? እውነት የሰው ጆሮ ይረብሻል አይረብሽም? አንደኛ ኢትዮጵያውያን እንዲህ ሰው ገደለ፣ ኢትዮጵያውያን እንደዚህ አለ። አንዳንድ ጊዜ በብዛት ሶሻል ሚዲያ ላይ የሚወራውን ወሬ እኔ አላምንም። አይደለም ሶሻል ሚዲያ፣ ጎረቤት ለጎረቤት፣ ጓደኛ ለጓደኛ ይሸዋወዳል፣ ይዋሻል፣ ያልሆነ ነገር ያወራሉ፣ በጣም ብዙዎች ማለት ነው። እናንተ ደግሞ ይባስ ብላችሁ በአደባባይ ያልሞተን ሰው ሞተ፣ በጣም ነው እኮ የምታናዱት። ለምን እንዲህ ታደርጋላችሁ? የተለያዩ ፔጆች ላይ የሄዳችሁ ፔጅ ሁልጊዜ ፌስቡክን ለማሳደግ ብዙ ተከታይ እንድኖራቸው ፌስቡክ ላይ የእነሱ ፔጅ እንዲያድግ አይደለም ሞተ ሄደ ይቅርና የሰው ልጅ የማይሰራው በጣም ከባድ የሆነ ወንጀል እንደዚህ ሰርቷል ብለው ይጽፋሉ። ለምን? ፌስቡካቸውን ለማሳደግ ስለሆነ ማለት ነው። ፔጃቸውን ለማሳደግ ስለሆነ የውሸት ነገር እያመጡ ሰዎችን ቶሎ ብለው አቴንሽን የሚያደርግ ነገር ነው የሚፈጥሩት ማለት ነው። ይህ ነገር እየተለመደ የመጣ ነው። ለምን? በተለይ እኛ ዩቱበሮችም አይዲያ ስናጣ የሆነ ፔጅ ላይ እንሄድና አንድ ነገር ከተለቀቀ ከዛ ነገር ላይ አይተን ቶሎ የመያዝ ነገር። ለምን? ትክክል ነው ወይ? ማህበረሰቡን አይጎዳም ወይ? ይሄ ነገር የምናወራው ነገር ትክክል ነው ወይ? ለምን ውሸታም እንባላለን? ብዙ ዩቱበሮች ሰርታችኋል፣ ግን ሌላ ዩቱብ ላይ ሄደው እኔ የእውነት ነው እምላችሁ ይቅርታ ማለት ነው፣ ሌላ ዩቱብ ላይ ሄደው ምን ነበር ሲሉ የነበሩት እንዴ ውሸታሞች፣ ወንድምሽ ልጅ ሙታለች ምናምን ሲሉ አልነበር እንዴ? ገነት ንጋቱ የራሷ ዩቱብ ቻናል አላት ታውቃላችሁ። የወንድምሽ ልጅ ሙታ ለምንድን ነው እዚህ አንቺ ዩቱብ ላይ የምትለቂው? አታዝኝም ምናምን ምናምን አይነት ነገር ኮመንት የጻፉላት እና የጠየቋት ልጆች አሉ። እናንተን ተከታትለው እሷንም የሚከታተሉ እና በጣም እኔ ስም መጥራት አልፈልግም፣ ግን ከዚህ ስራችሁ ታቀቡ። ከዚህ ስራችሁ ጥሩ አይደለም እና ለሰው ልጅ መጥፎ ነገር አትመኙ ማለት ነው። ለሰው ልጅ መጥፎ ነገር አትመኙ። ሁሉም የሰው ልጅ ክብር አለው። ክብር ያለውን የሰው ልጅ ዝቅ አታድርጉ። ቢቻላችሁ ተክፋት በቃ ጥሩ መሆን ታቃታችሁ፣ ግን ክፉ አትሆኑ። በቃ ለሰው መልካም ነገር ማድረግ ቢያቅታችሁ፣ መስራት ቢያቅታችሁ፣ መናገር ቢያቅታችሁ፣ ግን በቃ በዝምታ መተባበር አለባችሁ። ዝም በሉ። ዝም ስትሉ አንድን ሰው ተባበራችሁት ማለት ነው። በዝምታችሁ ውስጥ በጣም ጥሩ ነገር አለ። ግን እናንተ ዝም ብላችሁ አፋችሁ እንደቀደደ እከሌ ሞተ፣ እከሌ ተፋታ፣ እከሌ ገባ፣ እከሌ ወጣ። በጣም የሚገርመኝ ነገር ረቡዕ ሚዲያ ላይ የማይወራ ወሬ ራሱ በአደባባይ የምታወራላችሁ በጣም ከባድ ነው። ለልቅምቃሚ ዩቱብ ገንዘብ
እኔ እንጃ የሰውን ማንነት የሰውን ልጅ ጓደኛችሁን አብሮ የበላውን ሰው የምታረክሱ ዩቱበሮች አላችሁ። ስለዚህ ዩቱብ በእንደዚህ አይነት አይደለም የሚያድገው። ዩቱብ በእንደዚህ አይነት አይደለም ጥሩ ደረጃ ላይ የሚደርሰው። በመልካምነት ነው ዩቱብ ለመስራት ማወቅ፣ ማንበብ፣ የተሻለ ነገር ለማምጣት ከሰዎች በልጦ ለመገኘት አዳዲስ አይዲያዎችን በራሱ መፍጠር እንጂ ኮፒ እያደረጋችሁ የምታመጡት ነገር ያልተረጋገጠ ወሬ የምታመጡት ነገር እኔ ትክክል ነው ብዬ አለንም ዩቱብ ላይ 4-5 ቪዲዮ በቀን ከመልቀቅ እውነተኛ የሆነ ነገር በሳምንት አንዴ መልቀቅ ይሻላል እንጂ ዝም ብላችሁ እናንተ ከቲክታክ ከተለያዩ ሚዲያ ላይ በቃ የተረጋገጠውንም ያልተረጋገጠውንም ዝም ብላችሁ እያመጣችሁ ዩቱብ ላይ ትጭናላችሁ። ተቀባይነት የለውም። በነገራችን ላይ አንድ ቀን ዩቱባችሁ ሊዘጋባችሁ ይችላል። እውነት ልንገራችሁ፣ ለምን መሰላችሁ ዩቱባችሁ የሚዘጋው? አንድ ቀን ስታወሩ ተብዙ አንድ ቀን የጎደሎ ቀን ይባላል። አንድ ቀን ዩቱባችሁ የሚዘጋበት አጋጣሚ ይፈጠራል። ስለዚህ ይሄን ነገር ብትታቀቡ እንደኔ ሁሉም ዩቱበሮች በእንዲህ አይነት የተሰማራችሁ የሰው ስም በማጥፋት የሰው ስም ሳታረጋግጡ በመናገር በቃ ለዩቱብ ብላችሁ ለመታወቅ ብላችሁ ያልተረጋገጠ ነገር በቃ ከሌ እንዲህ አለ ከሌ ገባ ከሌ ወጣ በማለት በዚህ ስራ ላይ ያላችሁ ዩቱበሮች ብታቆሙ ማለት ተመልካቾቻችሁ ራሱ ኮመንት ላይ ካያችሁት እናንተ ውሸታም እናንተ እንደዚህ እንደዚህ ሌላ ቦታም ሄደው ከዩቲዩብ እኮ እንደዚህ ነው የምትሰራው እንዲህ አለች ይሄ ውሸት ነው ይሄ እንዲህ ነው እያሉ ይጽፋሉ። እውነት ነው የምላችሁ። እና ጥሩ አይደለም። ሞተ ሄዴ እንደዚህ አትበሉ። ያልተረጋገጠ ነገር እንደኔ ማለት ነው ዩቲዩብ ብዙ አይዲያ አለ። ያልተወራ አይዲያ አምጥታችሁ ስትለቁ ዛሬ የለቀቃችሁት ዛሬ ብቻ አይደለም የሚታየው፣ የዛሬ አመት የዛሬ ወደፊት ራሱ ማለት ነው ይታይላችኋል። ሀሪፍ አይዲያ ይዛችሁ መጥታችሁ ለሰዎች የሚጠቅም ነገር ሼር ታረጋችሁ፣ ሰዎች ሁልጊዜ ባዩት ቁጥር አዲስ ርዕስ የምትመርጡት ርዕስ ሁልጊዜ አላደለ በሰው ላይ ካልሆነ ይሄ አዲስ ርዕስ ነው ሁልጊዜ ማለት ነው። አሮጌ ርዕስ አይሆንም ሁልጊዜ ማለት ነው። እናንተ ዩቱብ ላይ የለቀቃችሁት ለብዙ ጊዜ ይታይላችኋል፣ ጥሩ ትምህርት ካለው ማለት ነው። ግን እከሌ ሞተ እከሌ እንዲህ ከሆነ ምንም ዋጋ የለውም ማለት ነው፣ ተቀባይነት የለውም። አንድ ሰሞን ይታያል፣ በቃ አለቀ፣ እዛው ላይ ያቆማል። እንደዚህ ደግሞ መሆን የለበትም ዩቱባችሁ ማለት ነው። ዩቱብ ላይ የምትለቁት ነገር ሰዎችን የሚቀይር አዳዲስ ሰዎች እንኳ ከስንት ጊዜ በኋላ ዩቱብ ላይ ገብተው ሲያዩት የሚማሩበት ሴቶች የሚሆኑ ወንዶች የሚሆኑ የሆነ በቃ ከዚህ ነገር ጥሩ ነገር ነው ብለው የሚማሩበት ነገር መሆን አለበት እንጂ ዝም ብላችሁ ዩቱብ ላይ 100% እውነት 90% ውሸት ነው። ታዋቂ ዩቱበሮችም ውሸታም፣ ትልልቆችም ትንንሾችም። ለምን በቃ 90% ዩቱብ ላይ የሚወራው ጓደኞች ውሸት ነው፣ 10% ነው እውነቱ። ለምን ቪው ለማገኘት ታዋቂ ለመሆን ችግር የለውም። ሰው አላለ አይሰሙም፣ በዚህ ይሰማሉ፣ በዚህ ይደፋሉ። እንደዚህ አይነት መሆን የለበትም። ለሰው ላይ ክብር መኖር አለበት ማለት ነው። ስለዚህ ቢያንስ አንድ ሰው እኔ ለምሳሌ በውሸት አንድ ሴት ወይም የሆነ ነገር ወንድምሽ ሞተ የሆነ ነገር ሞተ ብላ ቪዲዮ ልሰራ ትችላለች፣ ወይም የሆነ ቦታ ላይ ላየው ይችላሉ። በጣም ነው የምንደነግጠው አይደለም። ሌላውም ሰው ልጅህ ተገላለች ሲባል ወይም ደግሞ የሆነ ሰው እንደዚህ ነው ሲባል ይደነግጣል። ለሰው አስቡ፣ የሆነ ነገር ላይ ሲያየው ይደነግጣል። ስለዚህ ለእንደዚህ አይነት ምክንያት አትሆኑ ዩቱበሮች ማለት ነው። ከቻላችሁ ጥሩ ጥሩ ነገር ለመስራት ሞክሩ እንጂ ዝም ብላችሁ ይሄ ከየትም ቦታ እየለቃቀማችሁ ሰዎችን ማስለቀስ ተገቢ ነው ብያለም። ሰዎችን ያልሆነ ስም መስጠት ተገቢ ነው ብያለም። ስለዚህ ይህ ነገር ውሸት ነው ማለት ነው። ኮሚኒቲ ላይ ሳይቀር እየለቀቃችሁ እንግዲህ ዛሬ የሞተችው ልጅ ሰራተኛዋ ገላት ምናምን ገለመለ ገለመለ ስታክፍራላ የለለ ማለት ነው። እንደውም የኢትዮጵያ ሰራተኞችን በሙሉ የኢትዮጵያ ሰው እያላችሁ ስትሳደቡ ነበረ። በቃ ሰው በሌለበት ስትወነጅሉ ነበረ። ሰው ባለዋለበት ማለት ነው። በዚህ በሌለበት ነገር ባለዋለበት ነገር ሲሰደብ ነበር ንጹሐን ሰው ማለት ነው። እና ይህ ተግባራችሁን ብታቆሙ በጣም አሪፍ ነው። ለሌሎችም አዳዲስ ዩቱበሮችም ጀማሪ ዩቱበሮችም ሲመጡ በዚህ መንገድ እንዳይመጡ ጥሩ ስላላደለ ይህ መንገድ ጥሩ አይደለም በአጠቃላይ ማለት ነው። እንደኔ ዩቱብ ስትሰሩ ጥሩ ነገር ለእናንተም ሆነ ዩቱባችሁ ላይ የምትለቁት ነገር በቃ ያመናችሁበትን ነገር እንጂ ይሄ ዝም ብሎ ሄደ ወጣ የሚል አስተሳሰብ ባይኖራችሁ እና ባትሰሩ በጣም ጥሩ ነው።
ቢያንስ አምስት አራት ቪዲዮ ከምትለቁ በቀን አንድ ቪዲዮ ግን ጽድት ያለ መስራት ከፈለጋችሁ ጎግል ላይ ሰርች አድርጉ። ብዙ ነገር የሚሰራለ እኮ ጎግል ላይ ሰርች አድርጉና ብዙ ቪዲዮ መስራት ትችላላችሁ፣ ጊዜ ካላችሁ ሰዓት ካላችሁ ማለት ነው። በየፌስቡክ ከመዞር ጎግል ላይ በጣም ጥሩ ጥሩ ነገሮች ማውረድ ይቻላል፣ በአረበኛ፣ በእንግሊዘኛ፣ በአማርኛ በጣም ጥሩ ማለት ነው። ስለዚህ ከዛ አንድ ርዕስ ይዛችሁ መጣችሁ፣ በዛ ነገር ላይ ሰዎችን የሚቀይር ነገር መስራት እንጂ እንደዚህ አይነት ነገር በእኛ በኢትዮጵያውያን በተለይ በእኛ በኢትዮጵያ ዩቱበሮች የተለመደ ነው፣ መዋሸት የተለመደ ነው። ስለዚህ ይህን ነገር ብናቆሙ ለትንሽ ሳንቲም ብለን የሰዎችን ህይወት ባንጎዳ ለማይጠቅም ነገር ማለት ነው፣ ሰዎችን ባናስደነግጥ፣ ይህ መልእክቴ ነው። ከተመቻችሁ ሸር አድርጉልኝ ማለት ነው። እንግዲህ ከዚህ ነገር ታቀቡ። የተቀየመ ካለ ይቅርታ፣ ትክክለኛውን ነገር ስለተናገርኩኝ የሚቀየመኝ ምናምን ካለ እንግዲህ ይቅርታ።